فرس باللبت سو على سو باللبت فرس على يتطلع الله يستارك على يتكمل اسم اللسان بدنبر ست الله مجمرة بمعبرون وميدان يونجي وده فرد بيت ما يهدم انجي باراكة مالاي يفرس فيستيفال تريت ما سايا ما اكل اندي قنبا تراتوش تجمروان فرسو راسو كينة تببنو تراو ما سينكو يهونال ما سينكو هنو يهواك دال بينيسكو دقمو اسمز قبن لمايت بكفتن يا درجة عند سرا إيه شلمات يعني كأني على مالتنا ورهاتر بركاتا هاي ما نتاوينا هزباوي بقالات يميكا بربت ورنو أبزاني عرصوادر عمتو مولو يدكا مبتن عزمرا سبسبو يمياسك بابتنا بتوسنا ملكم أفويتا يمياقين يبتو اتفمهونو زمد عزمادون يميت أيك أبت سرقنا يتليا يوزق الجتو چندهم يتليا يو كبرا بقالاتن جمر يمياكا بربت كزينو يه وقت دقمو بتليم بقاوي وشسند بقوقو تيتبقال كأدي ساببا أرات متوار بامس كيلومتر انديهم ككل لور ساكتما بحر دار بمتواصرة سمنت كيلومتر رك أتلا يم التقنيو يقاوي زونو انجبارا يتقر مشرانات بدقر تاشبر رك قلج تدمك قلج يدمك أتوام كنات رقمو يقاقو فرسانيوش مهابر عمتاوي بقالنو فرس لقاوي هزب يتلي بوطانا ترقومالو بقاوي وشسند دستام هازنم يالا فرس أي موكم أي دمكم إيان داندون يأيالة تنكسك أسياتشون كفرس ندلو ماسابي كبدال فرس لقاوي يسرق مدمكا يهازن ماجبيا كمهونون باشاقر لساب المرت مارشاو فريو سيدرس مجعينيانا ماقواقواجاو سيطام من مدرشاو ينقدا مقابيا ماجبياو مجمرنو إنام لزي هزب فرس كبروم جيتوم يجغننات ملكتو مجمرنو لزي هبنو بقاقوينيا فريسي شوا فريسي يميلوت يهم فرس يلبادر سندمالتنو كما كنا يلك فرس لاغو هزب تلك واغا يميواتا تلك فرس ناغو قرنجي تاچو هلتو عيلايو بدور بغدل چلن ندبت علن فرس باللبت سو على سو باللبت فرس على ياغونا فرس هلتو قرنجي تاچو إهينو تبلو بني عندبت ميقلس عيدلن لذي هزب يهيوت ماسريا جمدو بهونو فرس سمن عند تلك مهبر تقواق أمان يه مهبر تاريكاوي جمارون يمي مزو لإثيوبياويان بلوم لملادك ورهزبوش دلنا كورات كهونو يأدوات ورنثنو تنتاباتو تشاچن بزمناوي ملك تدراشتو يمد عونيت عليان انتور يتواقوتم يتواقوتم بفرس نبر يه بمهونو يفرسنا يأربن يولا تاو منيهون يميل هساب تنستو بأكابابيو عرقاويان مككر تدرقو بأدوات قرنتن ديهم بأمستامتو يتقاليان وررا يأربن ينت زمن عاد انتاتشاول لكسكسو تاربن يوچنا فرسوچ انديهم بادل لتملسوت متاسبيا لمادرك سيبال باسرازدين سلاساو لتامت امرت كسلاساب مايبلتو ساووچ يأغو فرسن يوچ مهابر بحساب درجات تنسسا የአገው ፈረሰኞች ባል በትቂት አባላት የቅድማ አያቶቻችንና አባቶቻችን ወራሪውን ኃይል በመመከት ለመመለስ ባደረጉት ጥረት የተሰው ጀግኖቻችንና በዛው ወቅት ላይ አብረው ከጀግኖቻችን ጋር ተሰልፎ የነበሩ ፈረሶቻቸውን ለማስተዋወስ በትቂት አባላት የተመሰረተ ማህበር ነው በ1933 ዓመተ ምህረት በይፋ ተቋቁሞ በየአመቱ በድምቀት መከበር ጀመረ በፈረስ ጉክስ ጨዋታና የቅዱስ ጊዮርጊስ ማህበር በመጠጣት እንደተጀመረ የሚነገርለት ይህ ማህበር ዛሬ ላይ ከ62000 በላይ አባላት አሉት ከ62221 አባል በላይ ያለው በሁለተኛ ደረጃ አደረጃጀት ያለው በመሰረተ ቀበሌ የተደራጀ በቀጠና የተደራጀ በወረዳ የተደራጀና በዞን የተደራጀ አደረጃጀት ያለው ከ6580 በላይ አመራር የሚመራው ማህበር ነው የአገው ፈረሰኞች ማህበር አባል ለመሆን ጾታ የማይለይ በእድሜ ከ18 አመት በላይ የሆነ ጥሩ ስነ ምግባር ያለውና በ1983
በአካባቢው ሰዎች የተመሰከረለት ምስጉን መሆን ብቻ በቂ ነው። የአባልነት መዋጮ በአመት 8 ብር ብቻ ነው። ማህበሩ በራሳቸው የሚተዳደሩ ከጎጥ ከቀጠናና ከቀበሌ እስከ ወረዳ ድረስ በነጻነት የተደራጀ ሲሆን የአገው ፈረሰኞች ማህበር ሲያሚውን ያገኘው አንከሻ፣ ባንጃ፣ ኳኩራ፣ ጫራ፣ መተከል ሲገምና አዘና በተባሉ ወንድማማቾች እንደሆነ ይነገራል። አሁን ላይ በአዊ ብሔረሰብ አስተዳደር የሚገኙ ሁሉም ወረዳዎችና የከተማ አስተዳደሮች የአገው ፈረሰኞች ማህበር አባላት ሲሆኑ እነዚህ ወረዳዎችም ይህን በዓል በየአመቱ በየተራ ያዘጋጃሉ። የአገው ፈረሰኞች ማህበር ብቻ አይደለም እንዲሁ አመታዊ ክብረ በዓሉን አስቦ ለማዋል ብቻ የተቋቋመም አይደለም። ተልቅ የሆነ ማህበራዊ ፋይዳና የእርስ በርስ ትስስርን የሚያጎለብት ሳቢ ያለው ተልቅ ተቋም ነው። የተጣሉ ይታረቁበታል፣ የተበደለ ይካሳል፣ ያጠፋ ይቀጣል፣ የተቸገረ ይረዳል፣ ድንበር የገፋ እንዲሁም የሰረቀም ይቀጣበታል፣ ከባህል ከእምነት ያፈነገጠ ይገሰጽበታል። ይህም በማህበረሰቡ ዘንድ ሊፈጠር የሚችለውን የተለያየ ችግር የቀነሰ ሆኖ ይስተዋላል። የመንግስትን ስራ ጨምሮ እየሰራ ይገኛል። የመንግስትን ስራ ማለት የተጣላ ያስታርቃል፣ የተቀማ ያስመልሳል፣ በሽምግልና ቢጣላ እንኳን ባልና ሚስት ሲፋታ፣ ጓደኛው ጋር ሲጣላ፣ በድንበር ሲጣላ መጀመሪያ በማህበሩ ነው የሚዳኘው እንጂ ወደ ፍርድ ቤትም አይሄድም፣ ወደ ፖሊስም አይሄድም። በማህበሩ ነው ሁሉም ነገር የሚያልቀው። የአገው ፈረሰኞች ማህበር ለማህበሩ አባላትና ለአካባቢው ማህበረሰብ ከሚሰጠው ማህበራዊና ታሪካዊ ፋይዳው ባሻገር የማህበሩ አባላትና የአካባቢው ማህበረሰብ ብሎም አገሪቷ በኢኮኖሚ ተጠቃሚ እንድትሆን ለማስቻል የፈረስ ማህበር ፌስቲቫሉ የቱሪስት መስህብ ሆኖ የራሱ የፈረስ ትርኢት የሚታይበት በኢትዮጵያ እንጅባራ ከተማ ላይ የፈረስ ፌስቲቫል ትርኢት ማሳያ ማዕከል እንዲገነባ ጥረቶች ተጀምረዋል። የአገው ፈረሰኞች ማህበር ሃይማኖታዊ፣ ባህላዊ፣ ታሪካዊና ህዝባዊ ሁነት ሲሆን በየአመቱ ጥር 23 በድምቀት ይከበራል። 23 የተመረጠበትም የራሱ የሆነ ምስጢር አለው። ይህም 127 አመታትን ወደ ኋላ ያስጉዘናል። በአድዋ ጦርነት ወቅት ጣሊያንን ድል ለማድረግ ከወጣው የሀገሬው ህዝብ በተጨማሪ የቅዱስ ጊዮርጊስ ታቦት አብሮ መውጣቱን ለማስታወስና ለመዘከር በማሰብ እንደሆነ ታላላቅ አካባቢው ነዋሪዎች ይናገራሉ። 8 10 አመታትን የተሻገረው የአገው ፈረሰኞች ማህበር አሁን ላይ ከ52000 በላይ ፈረሶች ሲኖሩት በዘንድሮ አመትም ከ4000 በላይ ፈረሶች ትርኢት እንደሚያቀርቡ ተነግሯል። ይህን አመታዊ በዓል የአካባቢው ህዝብ በጉጉት ይጠብቀዋል። ለዚህ አመታዊ በዓል የሚዘጋጁ ፈረሶች ሞገስ ያላቸው፣ ሁለመናቸው የሚስብና ከልጅነታቸው የሚገሩ ናቸው። የፈረሰኛ ማህበሩ አመታዊ በዓል በሚዘጋጅበት ወቅትም ፈረሶቹ በልዩ ልዩ ጌጦችና አልባሳት እጅጉን አምረው ደምቀውና ተውበው ይቀርባሉ። መጣምር፣ ፋርኔሳ፣ ውዴላ፣ እምቢያ፣ ጉስምና እርካብ ተደርጎላቸው ሲደምቁ ፈረሰኞቹ ደግሞ ሎፊሳ፣ ገምባሌ፣ ባርኔጣ እንዲሁም ዘንግ፣ አለንጋና ጋሻ በመያዝ አምረውና ተውበው ይቀርባሉ። በበዓሉ ላይ የሚታዩ ትርኢቶች ተመልካችን ያስደምማሉ። ፈረሶቹ የፊተኛውን ሁለት እግሮቻቸውን አነስተው በኋለኛ ሁለት እግሮቻቸው ቀጥ ብለው ሲቆሙ ማየት የታዳሚውን ቀልብ ከሚስቡ ነገሮች ውስጥ ይጠቀሳሉ። በእለቱ የተለያዩ አይነት የፈረስ ውድድሮች የሚከናወኑ ሲሆን በተለይም የፈረስ ጉግስና ሸርጥ የተባሉት የፈረስ ግልቢያ ውድድሮች በታዳሚያን ዘንድ ይጠበቃሉ። የአገው ፈረሰኞች ማህበር የአገዋዊ ዞን ህዝብ ምልክት፣ ሲምቦል፣ መገለጫ እየሆነ የመጣ የአገው ፈረሰኞች ማህበር የአገው ህዝብ አምባሳደር እየሆነ የመጣ ከመሆኑ ጋር ተያይዞ አሁን ላይ ኢትዮጵያውያን በሙሉ የአገው ፈረሰኞች ማህበርን ሲያስቡት የአገውን ህዝብ እንደሚያስቡት፣ የአገውን ህዝብ ሲያስቡት የአገው ፈረሰኞች ማህበርን እንደሚያስቡት ሁለቱም የአንድ ሳንቲም ሁለት ገጽታ መሆናቸው እየታወቀ የመጣ ኢትዮጵያዊ ድንቅ ፌስቲቫል እየሆነ ይገኛል። የአገው ፈረሰኞች ማህበር
كالباسو كراسو كفروسو جيت جمرو كجلبياو جمرو دانسو انكسكاسيو عيمولو عيمولو جواتاو جوجسو يجوجسو تريت راسو ايه بتياترا لبوستو تمشي بكينتبا باروس تمشي بموزيكا يوتس تمشي كلو نجار كينتبا بغاريتا هازانو بنجرش لي ابزانيو يتوبيا ينجا يبال شاطر بمولو يتايزوت كتفترونا كزيكا انسسات انكسكاسي غارانو اون يغنيا انتمناتش كونا يفرس جلبيا نت كزي من كدوالن كتفترو من كدوالن كسو من كدوالن نيكو كينتبا من فترو كانشي وسدن كسو وسدن اندجنا مناباوي سبب كمرن نورنا أنت من ملصو، إنجي فترة نبلو كسماء لين فترة تبى بيلم، سلذي يا هنيال كوش يفرس نيوتش ما بل باتكالا يفرس نيوتش كسكاسي يكينة تبابو عنده أكلنو، فرسو راسو كينة تبابنو، تراو ماسين كويهنا، ماسين كونو يا واقعال، يمتاعون يكينة تبابزو يعني تورميداون يا زمته يا زمته. بطور ميدالاي شللانا فكران زيما ياوطاو يفروسو چرا نو يفروسو چرا راسو بهيوتو አይደለም ከዘመተም በኋላ چراው ህይወት ይሰጣል ህይወት ሰጥቶ በህብረተሰብ ውስጥ ይኖራል በህብረተሰብ ውስጥ ያድጋል ይበለጽጋል ህብረተሰቡን ያነጋግራል ከሞት በኋላ ህይወት ከለለው በኋላ ህይወት ዘርቶ ፈረሱን የፈረስ چرا እየተባለ የሚነገርለት የጥበብ አንዱ አካል ፈረሱ ነው سلازي ييه فرس تريد انت سكاسيو بيتشا دلنا ياكالو عندو اكالم راسو بزي قداي لاي بزي بيتبووز زوريا لاي تلك ميناي ميتشاوت نو بيينو ماسبو نا ماسب بيتشا سايوان اونت نو سيد فرس غالابيوش بيامتو يالو يزي باعال ليو كستاتوش نادم كاتوش ناتشو بزي هلت فرس يوودسال يموغسال يفرسون بالبيت ماهبراو ياستوازو سب انا دانينت چاينت انا دفارنت لمغلس بتلايو سياميوچ يتارالو ايمولو ايمولو بميل سنقالاوي زيمام يودسالو يموگسالو ايمولو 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 يا فنزو جتا ايمولو ايمولو جمر جاتا ايمولو ايمولو يا شاشو جتا ايمولو በአዊ ወሰንድ በተለየ መልኩ የሚታወቀው ጉዝጉዞ ወይም አብዚ የተባለው ባህላዊ ምግብ የዚህ በዓል መድመቂያ ነው። ይህ የምግብ አይነት ለአዊ እንደመታወቂያው ሲሆን በተለያየ መልኩ ይቀርባል። በአዋዜና ቂቤ፣ በመጣጣ፣ በአይብ፣ በኑግ፣ በሽሮና ሌላ በርከት ባሉ መንገዶች ሲዘጋጅ ጭቆ፣ ድንች፣ ጠላና ጠጅም የበዓሉ መድመቂያዎች ናቸው። حسن عطالتي مستر زوجي በዘንድሮ ዓመትም የሚከበረውን 83ኛውን የአገው ፈረሰኞች ማህበር በዓል ለማክበር አስፈላጊ ዝግጅቶች መጠናቀቃቸውንና እንግዶቻቸውንም እየጠበቁ እንደሆነ የማህበሩ ሊቀመንበር አለቃ ጠላይ ይናገራሉ። እንቅስቃሴያችን አሁን አይደለም የጀመርነው መስከረም ላይ ጀመርነው እንቅስቃሴ ጀመርነው ከባህልና ቱሪዝም ጋር ከዞን ባህልና ቱሪዝም ጋር በመሆን መስከረም ላይ ነው እንቅስቃሴ ጀመርነው እንቅስቃሴያችንን አሁን በቃ ኦልሞስት በአጠቃላይ ጨርሰናል ማለት ይችላል ጨርሰን አሁን ለባሉ ታዳሚ የሚሆኑትን እየጠራን ያለነው በዚህ አመት የሚከበረውን የአገው ፈረሰኞች ማህበር ለየት የሚያደርገው በበዓሉ አዜማ የክልሉ ባህልና ቱሪዝም ቢሮ ባዘጋጀው አማራ ድንቅ ምድር በተሰኘው የውቅናና ሽልማት መርሃ ግብር አዲስ ሁነት ወደ ቱሪዝም ገበያው በማምጣት ዘርፍ እውቅናና ሽልማት ማግኘቱ ነው። ይሄ ፈረሰኞች ባህል ለዞናችን ብቻ ነበር የነበረው አልፎ ለክልላችን ከክልላችን አልፎም ደግሞ አሁን ለኢትዮጵያ በቅቷል። ስለዚህ ይሄ የኢትዮጵያ ባል የመጀመሪያ ድንቅ ምድር በሚል በጎንደር በተሸለመው ሽልማት
እኔ በጣም ተደስቻለሁ። እኔ ምንድነው ይሄንን ነው ድሮም የፈለኩት የነበረ ይሄ ሽልማት የኔ አይደለም ያገው ነው አጠቃላይ ላገው ህዝብ ነው ወይም ለአማራ ክልል ነው አሁን ደግሞ ለኢትዮጵያ ሆኗል። በአማራ ክልል በ297 በላይ ሁነቶች ወይንም ክብረ በዓላት በአንድ አመት ይከወናሉ። ትልቅ እድል ነው ትልቅ ሞገስ ይመስለኛል። ከነኚህ ሁነቶች መካከል በየጊዜው እንግዲህ አዳዲስ ሁነቶችን ወደ ቱሪዝም ገበያው በማምጣት ረገድ ሁነቱን በተከታታይ አመታት በድምቀት እንዲከበር በማድረግ በነገራችን ላይ በአማራ ክልል ያልተዳሰሰ ቀሪ ባህልም አለን ስንል እነዚህ አካባቢዎች ከዚህ በፊት በልማት ወደኋላ ቀርተው የነበሩት ወደፊት እንዲመጡ እያየን ነው። ወደፊት እንደመጡም ሽልማት እየወሰዱም እያየን ነው። ከነዚህ መካከል በአዲስ ሁነት ወደ ቱሪዝም ገበያ በማስተዋወቅ ዘርፍ የተመረጡት የአገው ፈረሰኞች ማህበር በዓል በእንጅባራ ከተማ ይሄ በጣም አስደናቂ ነው። በነገራችን በክብር ሸኙልን ደስ ያለን ደስ ያለን ደስ ያለን ሲናደረሰን ለዚህ ቀን እንኳን ደስ ያለን ደስ ያለን ደስ ያለን ሲናደረሰን ለዚህ ቀን እንኳን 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 ደስ ያለን እንኳን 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 ደስ ያለን። ይህን ሽልማት ማግኘታቸውም ቀደም ሲል በአሉን በዩኔስኮ ለማስመዝገብ የጀመሩትን ጥረት እንዲያጠናክሩት ማበረታቻና ሞራልም እንደሆናቸው የማህበሩ ሊቀመንበር በደስታ ይናገራሉ። ወደፊትም ደግሞ ከዚህ የበለጠ ማህበሩን አሁን በኢትዮጵያ ደረጃ ሰርተፊኬት ተቀበለናል በዩኔስኮ ደግሞ አስመዝግበን ለማየት በከፍተኛ ደረጃ እንድሰራ ይህ ሽልማት ያነቃቃኛል ማለት ነው። ለኔ ብቻ አይደለም እኔ ጋር ለሚሰሩ ከመሰረተ ቀበሌ ቀጠና ወረዳ ዞን ያለ አመራር በሙሉ ከታች ጀምሮ እስከ ላይ ድረስ ንቅናቄ ይፈጥርልናል ማለት ነው። አጠቃላይ ንቅናቄ ይፈጥርልናል። ጥር 23 ለሚከበረው በዓልም ጥሩ ምሳሌ ጥሩ መቀስቀሻ ሆኖልናል ማለት ነው። ጥር 23ን በመናከብረው ዋዜማ ያገኘነው ሽልማት ስለሆነ ከፍተኛ የሆነ ንቅናቄ ይፈጥራል የሚል አመለካከት አለ። ይሄ ማህበር በዩኔስኮ እንዲመዘገብ ከፍተኛ ጥረት እየተደረገ ያለበት ሁኔታ ነው ያለው። በብሔራዊ ደረጃ በቅርስና ጥበቃ ባለስልጣን የሚጀምረውን የመዝገባ ሰርቲፊኬት ማግኘት ተችሏል። ማህበሩ ይዞት የተነሳው አላማ የአገውን ብቻ ሳይሆን የኢትዮጵያን አጠቃላይ የኢትዮጵያን የባህል እንቅስቃሴ አዋህዶ የሚያሳይ ትልቅ ትርኢት ነው። ስለዚህ ነው ዩኔስኮ ቢመዘገብ ደረጃውን የተበቀና የህብረተሰቡን የባህል ሴት አጉልቶ የሚያሳይ ነው ብዬ ነው ማስበው። በዘንድሮ አመትም ከጥር 14 ጀምሮ የአገው ፈረሰኞች ማህበር በዓል አከባበር በተለያዩ ወረዳዎች እየተካሄደ ሲሆን 10 ኪሎ ሜትር የሚሸፈን ሩጫም ይካሄዳል። ዘንድሮ ብዙ ነገሮች ለየት የሚያደርገው አለ። አንደኛ በኢትዮጵያ ደረጃ ሰርተፊኬት ማግኘቱ፣ በሁለተኛ ደረጃ ከአማራ ክልል አትሌቲክስ ማህበር ጋር በመስማማት በጥር 22 በእንጅባራ ከተማ ታላቅ ሩጫ ይካሄዳል። ይህ ታላቅ ሩጫ ቲሸርት ተዘጋጅቶለታል። ይህ ቲሸርት የአማራ ክልል አትሌቶች ማህበር እና የአገው ፈረሰኞች ማህበር በሚል አንድ ላይ በስምምነት የታተመ ቲሸርት ነው። ሌላ ቲሸርት መሸጥ አይቻልም። ይሄን ቲሸርት አጠቃላይ ለሚሸጡ በተለይ በዳሽን ባንክ ድንኳን ተጥሎ ይሸጣል። ዳሽን ባንክ አካባቢ ይሄዳችሁ ቲሸርቱን ማግኘት የምትችሉ መሆኑን ከወዲሁ እንገልጻለን። የቲሸርቱም ዋጋ ወጥቶለታል። አንድ ቲሸርት 300 ብር ነው። ከ300 ብር ቀንሶ መሸጥም አይችልም ጨምሮ መሸጥም አይቻልም። ስለዚህ ቲሸርቱን በየወረዳዎች እናሰራጫለን። በእኛ ከተማም በእንጅባራ ከተማም በርሰ ከተማው ሽያጩ ይካሄዳል። ልዩ የሚያደርገው ጥር 22 ታላቁ ሩጫ የሚካሄደው ሁለተኛው ልዩ ያደርገዋል። ከፈረሱ ህይወት ከፈረስ ጉግሱ ወይም ከማህበሩ ከሚያደርገው እንቅስቃሴ ጋራ ምናባዊ
ከፍታውን ከፍ የሚያደርጉ የጥበብ ስራዎች አብሮ ቢሰሩ ያዳብረዋል እንጂ አይጎዳውም እና በእኛ መስክ ለና ግን እኔ እንኳን ሽማግሌ ነኝ ከኔ በኋላ ባሉ ያላችሁ የኪነ ጥበብ ሰዎች ልትሰሩት የሚገባ ብዙ ነገሮች አሉ እንዳልኩሽ ነው የጭራው ጉዳይ አንድ ትልቅ ትሪት የሚያሳይ ነው አንድ ፈረስ ሲሞት ሲኖር ምን ያበረክታል በርግ በራሱ ጭራ ማሲንቆ ተሰርቶለት ጦር ሜዳ ይውላል በጦር ሜዳ ቢሞት ፈረሱ አሁንም ጭራው የፈረሱን ህይወት እየዘመረ ይኖራል ይሄ ቀላል ትሪት አይደለም ይሄ እንደዚህ አይነት ትሪት ቢቀርብለት በዚህ ፈረስ ላይ ምን አይነት እንትን ተመልካች ይኖረዋል እኔ በጣም ስትራይክ የሚሆን በጣም ስሜትን የሚገልጽ ትሪት ሊዘጋጅለት ይገባል ድርሰት በዚህ ጉዳይ ላይ ቢጻፍበት ስነግጥም ቢጻፍበት እና እነዚህ ሁሉ አብሮ ማሰብን ይጠይቃል ብዬ ነው ማስበው ጥር 23 በእንጅባራ ከተማ ሁሉም ኢትዮጵያዊ የራሱ ባህል መሆኑን ተገንዝቦ ምንም አይነት ትሪ ሳይስፈልግ በዚህ አጋጣሚ መጥተው እንዲታደሙ በዚህ አጋጣሚ በብሔረሰብ አስተዳደራችን ህዝብ ስም ትሬን ማስተላለፍ ፈልጋለሁ። ምናልባት በአካል ተገኝተው መከታተል የማይችሉ አካላት ካሉ በአሚኮ ከታ ስርጭት ሽፋን ስለሚሰጥ ቤታቸው ላይ ሆኖ መከታተል በለቱ መከታተል የሚችሉ መሆኑን በዚህ አጋጣሚ ማሳሰብ ነው የምፈልገው። በበለጠ በድምቀት ጥር 23 ይከበራል። በራሴና በእንጅባራ ዩኒቨርሲቲ እንዲሁም በማህበሩ ስም በአጠቃላይ መላው ኢትዮጵያውያን በሙሉ ያዊ ተወላጆች መላው የአማራ ክልል ህዝቦች ኢትዮጵያውያን በሙሉ ጥር 21 ጀምሮ በዋናነት ጥር 23 የሚከበረውን ያገው ፈረሰኞች ማህበር 83ኛ ዓመት ክብረ በዓሉን በክብር በህግ አክባሪውና በእንግዳ ተቀባዩ በአገው ህዝብ በእንጅባራ ከተማ በመታደም በዓሉን እንድታከብሩ ጥር 23 እናስመልክቶ ጥሪ ማስተላልፈው አጠቃላይ አጋራ ካላት በሙሉ ጥር 23 ጥር በሙሉ ማለት ነው። ጥር 11 ጎንደር ላይ ጥምቀት አለ። ከጥምቀት የመጣ ዲያስፖራም ተወላጅ ነው ኢትዮጵያዊ ነው ያገው ፈረሰኞች ማህበርን ትሪት አይቶ ነው መሄድ ያለበት። ያገው ፈረሰኞች ማህበር ትሪት ያሳያል። አንደኛ የስግራ ትሪት አለ፣ ሁለተኛ የዝላይ ትሪት አለ፣ ሶስተኛ የድንግላሳ ትሪት አለ፣ አራተኛ የሽምጥ ትሪት አለ፣ አምስተኛ የጉግስ ትሪት አለ፣ ስድስተኛ የሴቶች ሽምጥ ውድድር አለ፣ የህፃናት ውድድር አለ፣ የህፃናት ወንድ ልጆች ውድድር አለ። ስለዚህ ብዙ አይነት ውድድሮች ስላሉ ይሄን ጥር 23 የሚከበረውን ያገው ፈረሰኞች በዓል መጣችሁ እንድትታደሙና ደስታችሁ እንድትገልጹ አጋርም እንድትሆኑ በሐሳብም በጉልበትም በሞራልም ቢሆን ሐሳባችሁን እንድትገልጹልን ጥሪያችንን እናስተላልፋለን። በውጭ አገርም ያላችሁ ዲያስፖራዎች ይህንን ጥሪያችንን ተከትላችሁ መምጣት እንኳን ባትችሉ በቴሌቪዥን መስኮት ቀጥታ ስርጭት ስላለው መከታተል የምትችሉ መሆኑን ከወዲሁ እገልጻለሁ። ጀመር ጨዋታ